መልካም ዜና በአሜሪካ ለምትገኙ ኢትዮጵያና ኤርትራውያን ቅዱሳን በሙሉ የወቅቱን መልእክት ያዘለ ታላቅ ኮንፈረንስ ተጀጋጅቶላችኋል። በሜሪላንድ ሚኒሶታ በዲሲ እንዲሁም በቨርጂኒያና በላስ ቬጋስ ኑ የእግዚአብሔርን ማዳን እዩ። በነብይ መስፍን ዓለም የእግዚአብሔር ቃል በኃይል ይሰበካል። የፈውስና የተአምራት ጊዜም ይሆናል። በአምልኮ በእግዚአብሔር ፊት የምንፈስበት ታላቅ መንፈሳዊ ፕሮግራም ከግብጽ የወጣውን ህዝብና ርስት አጣጣፋም ኦሪት ዘዳግም 9:26 ጊዮን ዓለም አቀፍ የተአምራት ቤተክርስቲያን ለበለጠ መረጃ በስክሪኑ ላይ በሚገኘው ስልክ ቁጥር ይደውሉ። ለሚያምን ሁሉ ይቻላል። GTV በብሔር ብሔረሰቦች የበለጸገች በህዝቦች አንድነት የታወቀች በተፈጥሮ ውበት የበለጸገች ነች። ታዲያ ይቺ ሀገር ሰላማ የተጠበቀ አንድነትና በፍቅር የታወቀች ህዝቦቿም ተቻችለው የሚኖሩባት ሀገር ነች ኢትዮጵያ። ይሁሉ ወንዲ እንዳለ ታዲያ ሰላሙን ለማደፍረስ የተነሱ ሰሞነኛው ነውጦች ረጅ ሀገር ወዴት ያመራች ነው የሚያስብል ነው። ለህዝቦቿም ትልቅ ጥያቄ ያጫረ የነገሩ ምንጭም ያልታወቀበት አሳሳቢ ጉዳይ ሆኗል። ህዝቦቿም ታዲያ ረይ ኢትዮጵያ አምላክ ወዴት አለ ሲሉ ሁሉም በየቤተ እምነቱ ወደ አምላኩ ጮኸ ተጣራ። እግዚአብሔር ይህን መልእክት ተቀበሉ። አዶንያስ አይነክስም፣ ሰለሞን ይነክሳል። አዶንያስ አይነክስም። ማን ነው የሚነክሰው? ሰለሞን። ኪዳን አለው ጡና ሰለሞን በሉ። ኪዳን የተገባለት እግዚአብሔር ከሰማይ ያየው ኦሬዲ ሰማይ ጨርሷል ፈርሞ። የሆነ ነገር አለ ግን ይከሽፋል። ኢትዮጵያ ምርጫውን ተከትሎ የሚነሱ ነውጦች በእግዚአብሔር ጣልቃ ገብነት እንደሚቆሙ ትንቢት ተናግሯል። ዛሬ በ13 7ኛ ወር ከቀኑ 11 ሰዓት ከ10 ጸልያለሁ ስለ ኢትዮጵያ ምርጫ። በደንብ ስሙኝ ጻፉና፣ በዚህ ምርጫ የእግዚአብሔር እጅ ጣልቃ ትገባለች። የሰዎች መወጣጠርና የሰዎችን ሹክቻ ሁለተኛ ራዕይ አየሁ። በዚህ ምርጫ ላይ የሰዎችን መራወጥና የሰዎችን ሹክቻ አየውና፣ እግዚአብሔር ግን ለራሱ ስም ሲል ሰላምን ለማምጣት ጌታ ጣልቃ ይገባል። አዶንያስ አይነክስም፣ ሰለሞን ይነክሳል። ምርጫው ይሸጋገር አይሸጋገር የሚል ግሩፓ ያለው በዚህ መካከል እግዚአብሔር የመረጠው ነክሶ አይቻለሁ። አንድ ሰው ዘውድ አድርጎ አይቻለሁ። የኢትዮጵያ ባንዲራ ከፍ ብሎ ይውለበለባል። በእነዚህ 5 ዓመታት ኢትዮጵያ ለዓለም መድኃኒት ትሆናለች። በኃይል አነጋጋሪ ነገር ይሆናል። ኢትዮጵያ በዓለም ሁሉ ከፍ ትላለች በማለት ትንቢትን ተናገሩ ጸለዩ። ከፊታችን ያለው 5 ዓመት ለኢትዮጵያ የተሻለ እድሜ ይሆንና የሚቀጥለው 5 ዓመት ደግሞ የበለጠ የተሻለ ቴክኖሎጂ፣ የበለጠ የተሻለ ያምልኮ መንፈስ፣ ለቤተ ክርስቲያን የበለጠ ሪቫይቫል የሚመጣበት እግዚአብሔር አገራችንን ለመድኃኒት እንድትፈለግ ያረጋታል። ኢትዮጵያ ለመድኃኒትነት እንድትፈለግ ትሆናለች። በዓለም ዙሪያ ሁሉ የኢትዮጵያ ስም ሲገና ይቻለው። ኢትዮጵያ አገራችን በኃይል የሚያነጋግር ኃይል ከመገለጡ የተነሳ ብዙ ሰዎች መፍትሄ ለመፈለግ ወደ ኢትዮጵያ የሚመጡበት ዘመን ደረሰ። ቤተ ክርስቲያን ከፍ ብላ ትታያለች። የኢትዮጵያ ባንዲራ በዓለም ሁሉ ብዙዎች እስከሚገረሙ ድረስ ከፍ ማለት ይጀምራል። ቴክኖሎጂውን በኢየሱስ ስም ከፍ አደረግ ነው። በሽታን ከምድራችን ላይ መጣ ነው። መገፋፋት የተመታ ይሆን። እርስ በራስ መጠላላት የተመታ ይሆን። እርስ በራስ መገፋፋት የተመታ ይሆን። እናመሰግናለን። አገራችን ሰላም ትሆናለች። እላቶቿ የኢትዮጵያ ይወድቃሉ።
ቀን 23 በሁለተኛው ወር 2012 ዓመተ ምህረት እግዚአብሔር ሰው ነብይ መስፍን ከእግዚአብሔር ዘንድ መልእክት ተቀብለው ተነበዩ። ሰዓቱንና ቀኑን አጽንኦት ሰጥተው እንዲህ አሉ። ቀኑ ዛሬ ስንት ነው? ሁለተኛው ወር እስቲ 23 በሉ። 23 ሁለተኛው ወር 2012 ምርጫው ላይ በጣም ውጥንቅጥ የሆነ ኃይለኛ ተግዳሮትና ጦር ረብሻ አየሁኝና ረብሻውን ግን ያስነሳው ይወድቅና ከፍ የሚለው እግዚአብሔር እንዲያለኝ ኪዳን ያለው ይነክሳል በሉ አጠገብ ካላለ ነው አሜን በልናው ሰደ ሰማይ እኮ ነው ያለው። የሆነ ነገር ብጥብጥ አለ ያንንም ብጥብጥ የሚመጣ እጅ ይመጣ ከሶስት ወገን ተቃዋሚዎች ይነሳሉ። በዚህ ምርጫ ምክንያት ማለት ነው ለመረበሽና ለመበጥበጥ ከሶስት ወገን ይነሳሉ። አንዱ ግን ወደ ተራራ ወጥቶ ሲተክል የኢትዮጵያ ባንዲራ ያየው አያይ ቻና በ2012 ዓመተ ምህረት በሀገራችን ንፋስ የቀላቀለ ዝናብ እንደሚነሳ የእግዚአብሔር ሰው ተንብዮ ነበር። እንደተነበየውም በሀገራችን በተለያዩ ቦታዎች ላይ ከፍተኛ የጎርፍ አደጋ ተከስቷል። ዛሬ ቀኑ ስንት ነው? በኢትዮጵያ አቆጣጠር 13 ሰባተኛ ወር ከቀኑ 11 ሰዓት ከ10 መቼ እንደሆነ አላቅም። ዛሬ ማታ ጸልይ ነበርና አንድ ነገር አየው። ሶስት አገር ላይ በጣም ንፋስ የቀላቀለ ኃይለኛ ዝናብ አየው። ንፋስ የቀላቀለ በጣም ኃይለኛ ዝናብ ከባድ የሆነ ዝናብ አየውና ይህ ዝናብ በጣም ከባድ ከመሆኑ የተነሳ ንፋሱ ዛፎችን እየገነጣጠለ የሚነቃቀለውን ነገር አየው። የወቅቱን መልእክት ያዘለ ታላቅ ኮንፈረንስ ተጀጋጅቶላችኋል። በሜሪላንድ ሚኒሶታ በዲሲ እንዲሁም በቨርጂኒያና በላስ ቬጋስ ኑ የእግዚአብሔርን ማዳን እዩ። በነቢይ መስፍን ዓለም የእግዚአብሔር ቃል በኃይል ይሰበካል። የፈውስና የተአምራት ጊዜም ይሆናል። በአምልኮ በእግዚአብሔር ፊት የምንፈስበት ታላቅ መንፈሳዊ ፕሮግራም ከግብጽ የወጣውን ህዝብና ርስት አጣጣፋም ኦሪት ዘዳግም 9:26 ጊዮን ዓለም አቀፍ የተአምራት ቤተክርስቲያን። ለበለጠ መረጃ በስክሪኑ ላይ በሚገኘው ስልክ ቁጥር ይደውሉ። ለሚያምን ሁሉ ይቻላል። ጂቲቪ መልካም ዜና በአሜሪካ ለምትገኙ ኢትዮጵያና ኤርትራውያን ቅዱሳን በሙሉ የወቅቱን መልእክት ያዘለ ታላቅ ኮንፈረንስ ተጀጋጅቶላችኋል። በሜሪላንድ ሚኒሶታ በዲሲ እንዲሁም በቨርጂኒያና በላስ ቬጋስ ኑ የእግዚአብሔርን ማዳን እዩ። በነብይ መስፍን ዓለም የእግዚአብሔር ቃል በኃይል ይሰበካል። የፈውስና የተአምራት ጊዜም ይሆናል። በአምልኮ በእግዚአብሔር ፊት የምንፈስበት ታላቅ መንፈሳዊ ፕሮግራም ከግብጽ የወጣውን ህዝብና ርስት አጣጣፋም ኦሪት ዘዳግም 9:26 ጊዮን ዓለም አቀፍ የተአምራት ቤተክርስቲያን።
ለበለጠ መረጃ በስክሪኑ ላይ በሚገኘው ስልክ ቁጥር ይደውሉ። ለሚያምን ሁሉ ይቻላል። GTV